ሰላም ጤና ይስጥልን በእያላችሁበት ያለም ዳርቻ ወደ ቤተሰቦቻችን እንደምን ቆያችሁን? ዛሬ እንደተለመደው እናንተን የሚመጠንና ጊዜያችንንም የሚያወጅ ድንቅ መርሃ ግብር አዘጋጅተናላችኋል። አብራችሁን እስከ ፍጻሜያችን ትቆዩ ዘንድ ባክብሮት ጋብዘናችኋል። በዛሬ መርሃ ግብራችን አንድ አስደንጋጭ ርዕሰ ጉዳይ ነው። ርዕሰ ጉዳዩ በርካታ ጊዜ ከእናንተ ጋር በመርሃ ግብራችን ያነሳናቸው እናንተም ሐሳብ አስተያየታችሁን ያጋራችሁን ጉዳይ ነው። ይህ የተፈራው ነገር በእያንዳንዳችን የቴሌቪዥን መስኮት በእጆቻችን ስልክ እንዲሁም በሌሎች ኤሌክትሮኒክስ መገናኛዎች የሚተላለፍ ፊልም ነው። ፊልሙ ለእይታ የሚያቀርበው ቃና ቴሌቪዥን ነው። ይዘቱ እንግዲህ ሌዝቢያን ያሉበት ጸያፍ ፊልም ነው። ይህንንም እንግዲህ እናንተን ይዘን በመቃወም መንግስትም ማስቆም ስላለበት እኛም የበኩላችንን አስተዋጽኦ ለራሳችን፣ ለቤተሰብ፣ ለማህበረሰባችንና ለሀገራችን ማድረግ አለብን በሚል ይህንን መርሃ ግብር አዘጋጅተናል። አላማቸውን በስፋት እናጋልጣለን። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። ቀዳሚ የሆነውን መረጃ እናጋራችሁ ውድ ቤተሰቦቻችን፣ የቃና ቴሌቪዥን መስራች ባለቤትና ድብቅ አላማው የሆነውን ጉዳይ ነው የምንገልጠው። የቃና ቴሌቪዥን መስራች ሳድ ሙሳይንድ ይባላል። በአሁኑ ሰዓት እድሜው እንግዲህ ወደ 56 አካባቢ የሚጠጋ ነው። አፍጋኒስታዊ ሲሆን የተወለደው እንግሊዝ ነው። ከዚያም የእንግሊዝ ግዛት ወደ ነበረችው አውስትራሊያ ይሄዳል። የአፍጋኒስታን መንግስት በአሜሪካ በትር ተመቶ ሲወድቅ ወደ አገሩ ገባና ሙቪ ግሩፕ የሚል የግል ቢዝነስ በ2002 እንደ አውሮፓውያኑ አቆጣጠር መስርቶ ቶሎ እንግዲህ ቲቪን በአፍጋኒስታን ከፈተ። ሬዲዮ ጣቢያም፣ መጽሔት፣ ጋዜጣም አቋቋመ ማለት ነው። 70% የአፍጋኒስታን ህዝብ የቶሎ ቲቪ ተከታታይ ነበረ። ህዝቡ ልክ እንደ አሁኑ ቃና ቶሎ ቲቪን ሲያይ አፍጋን በጀት ትደበደብ ነበረ። ይህ ሰው የፎክስ ቲቪ እና የ21 ሴንቸሪ ሙቪ ሰፊውን የአክሲዮን ድርሻ ይዟል። በዱባይ፣ በአሜሪካ፣ በለንደን አሁን ደግሞ በኢትዮጵያ ቢሮውን ከፍቶ በመዝናኛ በማስታወቂያ ቢዝነስ ተሰማርቶ ይገኛል። በኢትዮጵያ ቃና ቲቪን ሲመሰረት በእንግሊዛዊው ኢንተርፕሩነር ደ ማኔጂንግ ዳይሬክተር ኦፍ ቃና ቲቪ ኤልያስ ሸልዚ አማካኝነት ሲሆን ኤልያስ ኮ ፋውንደር ተብሎ ሌሎች ኢትዮጵያውያንን ጨምሮ 100 ያህል ሰዎችን ቀጥሮ በአጭር ጊዜ መላው ኢትዮጵያን የተቆጣጠረ ሰው ነው። ስለዚህ ቃና ቲቪ የሙቪ ግሩፕ አንዱ ድርጅት ሲሆን የሚመራው በሳአአድ ሞሲኒ ሲሆን የኢትዮጵያው ቃና ደግሞ በኤልያስ ይመራል ነው ታሪኩ። ሁለቱ ሰዎች ያጠኑት ኢንተርፕሩነር ሲሆን በስስ ብልታችን ገብተው ተቆጣጥረውናል። የሚያናድደው ግን ድብቅ አላማው ነው። ሆን ተብሎ የኢትዮጵያን ህዝብ ለማጃጃልና የትኩረት አቅጣጫ ለማስለወጥ የተመሰረተ ሚዲያ መሆኑ ነው። ጥሩ አማራጭ ስለሆነልን ሁላችንም እንደምንወደው እናውቃለን። ግን ለቃና ያለን ፍቅር ሌላ፣ ኢትዮጵያ ያለን ፍቅር ሌላ መሆን አለበት። እንዲያው አሁን አራያ የሚሆኑ አርቲስቶች እያለች ዳናዊት የምታቀርብልን አርቲስቶች እነ ጄዚ፣ ቢዮንሴ፣ ፒዲዲ ወዘተ ናቸው። ለማንኛውም ከዚህ በኋላ ኢትዮጵያ የፈረደባት ሀገር ናትና ምንም ማድረግ አይቻልም። ግን ባህል፣ ሃይማኖት፣ ኪነ ጥበብ፣ ስነ ጥበብ፣ ታሪክ፣ ማንነት፣ ብቁ ዜጋ፣ አምራች ዜጋ፣ ስራ ፈጣሪ፣ የሀገር ፍቅር ወዘተ የሚባል ነገር እንግዲህ ከዚህ በኋላ በኢትዮጵያ ምድር አይኖርም እንደማለት ነው። በጣም ነው የሚያሳዝነው። ይሄ ቀስ በቀስ ከባዶነት ወደ ባዶነት እንድናዘግም ተደርገናል። የኢትዮጵያ ጉዳይ ሄዶ ሄዶ መጨረሻው ምን ይሆን? ለማንኛውም የሞቪ ግሩፕ ባለቤት በመካከለኛው ምስራቅና በእስያ አሁን ደግሞ በኢትዮጵያ በሚዲያው ዘርፍ መስራቱ እንዳለ ሆኖ ሰውየው የኦባማ ወዳጅና የእንግሊዝ መልእክተኛ የአሜሪካ ስራ አስፈጻሚ ነው። ከናይጄሪያ ቦኮ ሀራም፣ ከኢራቅ እና ከአካባቢው ደግሞ አይሲስ፣ ከአፍጋኒስታኑ አልቃይዳ ጋር ጥብቅ ግንኙነት ያለው የሚጨራረሱ አገራትን አላማና እቅድ እያዛባ ፍርድንም እየሰጠ መረጃ የሚሰጥ በተወዳጅ የመዝናኛ ፕሮግራሙ ህዝቡን አንቆ ይዞ አገርን በጀት የሚያስደበድብ ግለሰብ መሆኑን ማወቅ አለብን። ከዚህ በላይ በኢራን እና በአፍጋኒስታን የሉሲፈራውያን ራዕይ አስፈጻሚ በሚዲያው ዘርፍ ተጽዕኖ አሳዳሪነታቸውን እየዘገበም የሚሸልም ድርጅት የበላይ አለቃ ነው። ከዓለማችን ተጽዕኖ ፈጣሪ ግለሰቦች ተርታም የተመደበ ነው። ኢትዮጵያ ያሉ 100 ያህል ሰራተኞች ይህን ላያውቁ ይችላሉ። ከዛም በላይ ናቸው ሰራተኞቹ። ቢያውቁም እንዲነሳ ላይፈልጉ ይችላሉ። ግን እውነቱ እውነት ነው። ለምሳሌ ኢትዮጵያ ላይ 50,000 ቸርች ሊከፍቱ የመጡት ነጮች እየተመሩ የመጡት ውጭ ሀገር ብዙ ዓመት በኖረ በአንድ ኢትዮጵያዊ ነው። ያ ሰው ደግሞ በሀገሬ ወንጌል ይሰበካል ብሎ ተደስቷል። ደስታውንም በሚዲያ ገልጿል። ምክንያቱም እውነታው በዚያ መንገድ ስለተነገረው ነው እንጂ ለድብቅ አጀንዳቸው ተባባሪ መሆን ፈልጎ ላይሆን ይችላል። ቃናም እንደዚያው ነው። የሆነ ሆኖ የቶሎ ቲቪ ቅርንጫፍ የሆነው ቃና ቲቪ ቀስ እያለ ወዴት እንደሚሄድ አብረን እናያለን፣ እያየንም ነው። በተከታታይ ዌብሳይት ገብታችሁም የቃና ቲቪ እናት ድርጅት ለሆነው ስለ ቶሎ ቲቪ፣ ስለ ዋቢ ግሩፕ፣ ስለ መስራቹ፣ ስለ ሴራው መገንዘብ ትችላላችሁ። ውድ ቤተሰቦቻችን፣ በዚህም ብቻ ሳይሆን በሌሎችም ጉዳዮች ይህንን ነገር በደንብ እንድትፈትሹት እናሳስባችኋለን። እንግዲህ ውድ ቤተሰቦቻችን፣ ይሄ ትልቅ ርዕሰ ጉዳይ ነው። ምንድን ነው እሱ? ሚዲያ የሚለውን ነገር ስናይ የዘዶርስ ባልደረባ የሆነው ጆም ሞሪሰን ምን ብሏል በአንድ ወቅት? ሁ ኤቨር ኮንትሮል
ዘ ሚዲያ ኮንትሮል ዘ ማይንድ ሲል ተናግሯል። ምንድነው ሚዲያውን የተቆጣጣረ የህዝቡን አምሮ ተቆጣጣረ ሲል ተናግሯል። በተጨማሪም ታዋቂው ተጽኖ ፈጣሪ የነጻነት ታጋይ የሆነው ማልኮሚክስም ስለ ሚዲያ ይህን ብሏል። ዘ ሚዲያ ኢዝ ዘ ሞስት ፓወርፉል ኢንቲቲ ኦን ኤርዝ ዴይ ሃቭ ዘ ፓወር ቱ ሜክ ዘ ኢኖሰንት ጊልቲ ኤንድ ቱ ሜክ ዘ ጊልቲ ኢኖሰንት ኤንድ ዳት ኢዝ ዘ ፓወር ቢኮዝ ዴይ ኮንትሮል ዘ ማይንድ ኦን ዘ ማስስ ብሏል። እንግዲህ ይሄ ማለት ሚዲያውን መቆጣጠር ማለት የትኛውንም ማህበረሰብ ክፍል ማለት ነው፣ የሚዲያው ተደራሽ የሆነ ማህበረሰብ አምሮውን መቆጣጠር ነው። ጥፋተኞችን እንደ ንጹሃን፣ ንጹሃንም ደግሞ እንደ ጥፋተኛ አድርጎ በማቅረብ ከፍተኛ ተጽዕኖ ማድረግን ይችላል ሚዲያ ማለት ነው። እና ሚዲያ በህይወታችን ውስጥ ሊታመን የማይችል ተጽዕኖ አለው። ልብ ብላችሁ ከሆነ ይሄ በግልጽም በሀገራችን እየሆነ ያለ ጉዳይ ነው። ታዲያ ይህ ጉዳይ ውድ ቤተሰቦቻችን በኢትዮጵያ ብቻ እየሆነ ያለ ነገር አይደለም። በሌሎች ዓለማት ላይም በስፋት ሚዲያውን የማህበረሰብ አእምሮን ለመቆጣጠር ይጠቀሙበታል። አብዛኛው ሚዲያ አድርግ ተብሎ የተነገረውን ተጽፎ የተሰጠውን ብቻ ነው አብዛኛው ሚዲያ የሚያደርገው ማለት ነው የሚያስተላልፈው። የሚዲያ ጀርባ ዘዋሪዎች ደግሞ ትልቅ አቅም ያላቸው ሰዎች ናቸው። ምንም ነገር ማድረግ የሚችሉ ተሰሚነት ያላቸው፣ በመንግስትም ሆነ በሌሎችም አካላት በጣም ተቀባይነት ያላቸው ሰዎች ናቸው ብዙ ጊዜ የሚዲያ ሰዎች ማለት ነው። ለዚህም ነው ለምሳሌ የአንድ ሀገር መንግስት ማለት ነው ስልጣን ለምሳሌ ተወዳድሮ ስልጣንን ሲይዝ መጀመሪያ የሚያደርገው ሚዲያዎችን መቆጣጠር ነው። ሚዲያዎች ሁሉ የእሱ ወናፍ እንዲሆኑ ያደርጋል ማለት ነው። ምክንያቱም ሚዲያውን የተቆጣጠረ የሰውን ስነ ልቦናም አእምሮም መቆጣጠር እንዲችል በብዙዎች እየታመነ ነው እየሆነም ያለ ነገር ነው። እንግዲህ ማንኛውም ምድራችን ላይ ያለ ነገር ጠቃሚና ጎጂ ነገሮች አሉት። ሚዲያ ጎጂ ነው 100% እያልን አይደለም። ሚዲያውም ጠቃሚና ጎጂ ነገር አለው ማለት ነው። ከጠቃሚ ነገሩ ስንነሳ ማህበረሰብን ማንቃት፣ ኤጁኬትድ ማድረግ፣ ኢንተርቴይን ማድረግ ለምሳሌ እኛና እናንተን ያገናኛል። እኛ ያላወቅነውን ከእናንተ እናንተም ያላወቃችሁትን ደግሞ ከኛ እውቀትን እንለዋወጣለን፣ ልምድ እንለዋወጣለን። ይሄ ይጠቅመናል። ከኛ ሀገር አንጻር የሚዲያውን አጠቃቀም ብናየው ግን ጎጂ ነገሮች ይበዛሉ። ስታስቲክሱም እንዳስቀመጠው የኢትዮጵያ ብሮድካስቲንግ ሰርቪስ በሙሉ ማለት በሚቻልበት ከእውነት የራቀ ነገርን ያወራሉ። ለምሳሌ የመንግስትን ጥሩ ነገር ብቻ ማጉላት፣ መጥፎን ደግሞ ነቅሶ አውጥቶ ለህዝብ ቀባብቶ ማቅረብ ነው ስራቸው ማለት ነው። ጠቅለል አድርገን ስናየው ሚዛናዊ የሆኑ ነገርን ወደ ህዝብ የሚያደርጉ ድርጅቶችንና የግል ሚዲያዎችን ደግሞ ከህትመት ጀምሮ ጫና ይደረግባቸዋል። አለፍ ሲልም ይታሰራሉ እነዚህ ሚዲያዎች ማለት ነው። በሌላው ዓለም ላይ ታዲያ ምንም እንኳን 100% ሚዲያው ነጻነት አለው ማለት ባንደፍርም ከኛ ከኢትዮጵያ አሰራር ግን እጅግ እየተሻለ ነው የሌላው ዓለም ማለት ነው። ታዲያ ይህንን የሚዲያ አፈና የሚጠቀሙበት እውነቱን ማህበረሰቡ ጋር እንዳይደርስ የመንግስት አቋምና ሀሳብ ብቻ ሚዛን እንዲደፋ በተዘዋዋሪ እንግዲህ ብሬን ወሽ ይደረጋል። ሌላው ኢትዮጵያዊነት መንፈስ ያላቸው ፕሮግራሞችን ማጣጣል፣ የአውሮፓውያኑን አሰራር ሙሉ ለሙሉ ወደኛ ማምጣት ልክ አሁን እየተደረገ እንዳለው እንደ ቃና ቴሌቪዥን በአማርኛ በመጠቀም ማለት ነው የራስን ሀገር ከለር በራስ ጭንቅላት አለመስራት የመሳሰሉት ነገሮች ይገኙበታል። ይህ ታዲያ ምንም ጥያቄ የለውም፣ እምነትን ያጠፋል፣ ካልቸርን ያበላሻል፣ ሶሳይቲን ኮራፕት ያደርጋል። ልክ አሁን እንዳለንበት ዘመን ማለት ነው በህብረት የምንደነዝዝበትን ነገር ነው እየሰጡን ያለው። ወደ ዋናውም ርዕሳችን ስንገባ በሀገራችን ውስጥ ያሉ ሚዲያዎችን ስንመለከት በብዛት በመንግስት የተከፈቱ ሚዲያዎች አሉ። እነ ኢቲቪ፣ የዲጂታል ኬብል ሰርቪስ፣ ዲኤስቲቪ፣ ዌቭ ስፒክስ የተባሉ ጨምሮ በጣም በርካታ ማለት ነው በጣም በርካታ ዝርዝር ያላቸው ዲጂታል ሚዲያዎች አሉ። ከረንት ቴሌቪዥን የሆነ ተመጋጋቢ የሆኑ ከመንግስት ጋር ተመጋጋቢ የሆኑ በርካታ ጣቢያዎችም አሉ፣ የመንግስት አፍ የሆኑ ማለት ነው። እና በኢቢሲ ስር ብቻ መረጃው እንደሚያሳየው ወደ 33 የሚጠጉ ጣቢያዎች አሉ። ቀድሞ የነበሩና የተዘጉ ቻናሎችንም ስንፈትሽ እንደነ ኤልቲቪ ያሉ እነሱንም ጨምረን ስንፈትሽ ደግሞ ካታጎሪያቸው ራሱ ምንድን ነው? ለምሳሌ አሁን የኤልቲቪ እንደውም ይሻላል፣ ካልቸር እና አማሪክን ይዟል ማለት ነው። ካልቸር ነው፣ አማርኛ ነው ቋንቋው። ኤቢሲ ኒውስ እና ኢንተርቴንመንት ነው ካታጎሪ ማለት ነው። አሃዱ ቴሌቪዥንም ኢንተርቴንመንት ነው። እስካሁን እንግዲህ ከጠቀስናቸው አንድ ሁለት ሶስት የሚሆኑ ኒውስ፣ ኢንተርቴንመንት እና ካልቸሮችን ነው የሚይዙት። በብዛት መሰራት የነበረበት ግን ኤጁኬሽን፣ ኢንፎርሜሽን ላይ፣ አዌርነስ ላይ፣ ህዝብን ማንቃት ላይ እንግዲህ የሚሰሩ እነዚህ ናቸው ብለን በጣት እንኳን የምንቆጥራቸው የቴሌቪዥን ጣቢያዎች አሉ ብለን ለመናገር አንደፍርም። በየትኛውም ቋንቋ ያሉ የሀገራችን ጣቢያዎች ማለት ነው ካታጎሪያቸው ኢንተርቴንመንት እና ኒውሶች ናቸው። እጅግ በርካታ የተዘጉ ሁሉ ቻናሎችን ጨምሮ ማለት ነው። ጥናቱ እንደሚያሳየው የማህበረሰቡን ፍላጎት ያማከሉ ወይም ደግሞ መሰራት ያለበት ነገር ላይ አይደለም እየሰሩ ያሉት ማለት ነው። ታዲያ አቅሙና እውቀቱ ያላቸው ሰዎች ደግሞ ለወጣቱ ለሀገር ተረካቢ ለሚባለው ትውልድ ምንድን ነው እየተሰራ ያለው የሚለውን ጥያቄ ስናይ የኢትዮጵያ ፊልሞች ለኢትዮጵያውያን በስፋትና ደረጃውን በጠበቀ መልኩ የማይሰራውና የፊልም ኢንዱስትሪው መሻሻል የማያመጣው መንግስት ስለማያግዘ
ስላለን እኛ ማቀም ስለሌለን ነው ብለው ባለሙያዎች እንግዲህ ቅሬታን ሲያቀርቡ ምንድነው ምላሽ የሚሰጣቸው? ጥሩ ፓርኮች ተሰርተውላችኋል እዛ ሄዳችሁ ቀረጹ የሚል መልስ ነው የሚሰጣቸው ማለት ነው ለቅሬታ አቅራቢዎቹ። ይሄንንም በተመለከተ ታዲያ እንደልብ ስለሌለ የቴሌቪዥን ማህበረሰቡን ሁሉንም የማህበረሰብ ክፍል ያማከለ የቴሌቪዥን ጣቢያ የለም የሚለውን ደግሞ ስናይ በኢትዮጵያ ውስጥ ሰውስ ምንድነው የሚመለከተው? የኢትዮጵያ ህዝብ የሚመለከተው ምንድነው? የሚወደው ምንድነው? በከፍተኛ ቁጥርስ ህዝቡ ለረጅም ሰዓት የሚመለከተው ምንድነው? ስታቲስቲክሱ እንዴት አስቀምጦታል የሚለውን ስናየው የቱርክ ፊልም ነው በሀገራችን እየታየ ያለው በአማርኛ ተተርጉሞ በቃና ቴሌቪዥን የሚቀርበው ማለት ነው። ተከታታይ 24 ሰዓት ሳምንቱ ሙሉ የሚታዩ ፊልሞችን ነው። በየትኛውም የእድሜ ክልል ያሉ ህፃናትና ወጣቶች ቀንና ሌሊት ከቤተሰቦቻቸው ጋር እንግዲህ ደንዝዘው የሚውሉት የቱርክ ፊልምን በማየት እንደሆነ መረጃው ያሳያል። እና ይህንን ልብን ልንል ይገባል ውድ ቤተሰቦቻችን። ነገ የምንቀርጻት ኢትዮጵያ ለልጆቻችን የምናስረክባት ሀገር የትኛዋን ሀገር ነው? ሚዲያ የሰውን አእምሮ ይቆጣጠራል ሲባል እንዲሁ በዘፈቀደ አይደለም፣ ጥናቶች ተደርገው ነው። ህዝቡ የሚያየው ፕሮግራም በአንደኛ ደረጃ ኢትዮጵያ ውስጥ በሚገርም ሁኔታ ብዙ ተመልካች የሚያየው ቃና ቴሌቪዥን የሚያስተላልፋቸውን የቱርክ ፊልሞችን ነው፣ በአማርኛ ትርጉም ማለት ነው። ይሄ ማለት እንግዲህ የቱርኮችን ባህል፣ ሃይማኖት፣ የአኗኗር ዘይቤ በደንብ ከማህበረሰቡ ጋር ከመለማመዱ የተነሳ ማህበረሰባችን የኑሮውን የራሱን ኑሮ እየረሳ በሰው ኑሮ እየተዋጠና እየጠፋ ነው። ይሄ ቻናሉን የሚከታተሉ ሰዎች ብቻ ሳይሆን ዝናውን የሰማን ሰዎች ራሱ ምስክሮች ነን ለዚህ ማለት ነው። ምን ያህል ቤተሰቦቻችን እና ልጆቻችን እየተበላሹ እንዳሉ፣ ብሬንዋሽ እየተደረገባቸው እንዳለ፣ እንደገና ደግሞ ለሱስ በቃ አሁን ለምሳሌ መብራት ባይኖር ወይም ደግሞ በሆነ ምክንያት ያንን ፊልም መከታተል ባይችሉ በጣም ድብርት ውስጥ እንደሚገቡ ጥናቶች ያመለክታሉ። ይሄ ደግሞ እንግዲህ ያፈጠጠ ሀቅ ነው፣ ሁላችንም የምናውቀው ነው። በዚሁ ፊልም ላይ ታዲያ በዚሁ በቃና ማለት ነው ቴሌቪዥን ላይ እጅግ አስደንጋጭ የሆነ መረጃ ነው እኛ የደረሰን ማለት ነው። ይህም እንግዲህ ሰሞኑን የሚተላለፍ ፊልም አለ። ይህም ፊልም እንግዲህ ሁልጊዜ በመርሃ ግብራችን የምናነሳው ማህበረሰብን የምናነቃበት አለ። ይሄ ግብረ ሰዶማውያን ሌዝቢያን የሚባሉ የትራንስጀንደር የሚባል ነገርን ምንድን ነው ምክንያቱ የአጋንንት መሳሪያም እንደሆነ በጣም በተደጋጋሚ ያወራንበት መርሃ ግብርም አዘጋጅተን ከእናንተ ጋር የተወያየንበት ጉዳይ ነው። ስለዚህ አሁን አዲስ የመጣው ፊልም ደግሞ እዚህ ላይ ትኩረትን ያደረገ ነው እና እስኪ አንድ መረጃ እናጋራችሁ። እንግዲህ መረጃውን ያደረሰን መምህር ኢንጂነር ታሪኩ አበራ ነው። መንግስት በአስቸኳይ ይሄንን የርኩሰት ፊልም ያስቆም በሚል መረጃ ማለት ነው። ክርስቲያኖች ተጠንቀቁ ፍልሰት በሚል ርዕስ በቃና ቴሌቪዥን የሚተላለፈው የሴት ሰዶማውያን ወይም ደግሞ ሌዝቢያን ፊልም ፈጽሞ እንዳታዩ። እጅግ በሚያሳዝን ሁኔታ ኢትዮጵያ ውስጥ ለገንዘብ የሚስገበገቡ የራሳቸው ጥቅም እንጂ በትውልድ ህይወት ላይ የሚያመጣውን መጥፎ ተጽዕኖ የማያገናዝቡ ስግብግብ ግለሰቦችን ያገኙትን የውጭ ፊልም ሁሉ በገንዘባቸው እያተሰረጎሙ ትውልድን እያረከሱ ሀገርን እያቆሸሹ ይገኛል። ይህ ፍልሰት የሚል የማታለያ ትርጉም የተሰጠው ፊልም ኦፋራ ፎስዳ ታራ በሚል የፖርቹጋል ቋንቋ የተወረሰ ሲሆን የፊልሙ ዋና ዓላማ በስደትና በፍቅር ስም የሴት ሰዶማዊነትን ወይም ደግሞ ሌዝቢያዊነትን በትውልድ ልብ ውስጥ ለማስገባት ወጣቶች በረከሰ ተግባር ለማጨመላለቅ በሚስጥር ታቅዶ የተሰራ ፊልም ነው። ፊልሙ እጅግ በረቀቀ ዘዴ ወጣቶችን በመሳብ ልባቸውን እያንጠለጠለ የአእምሮ እጥበት ወይም ደግሞ ብሬን ዋሽ በማድረግ ሴት ከሴት ጋር በዝሙት መጨመላለቅን እንደ ዘመናዊነት፣ እንደ ስልጣኔ ለማሳየት የተዘጋጁ አጋንንታዊ ፊልም ነው። እንዳይታወቅባቸው ግን በጦርነት ምክንያት የሚፈጠርን ስደት አስመስለው ነው ያቀረቡት። ፊልሙ በማር የተለወሰ መርዝ ነው። እኛ ኢትዮጵያውያን የተከበረ ባህል፣ የተቀደሰ ሃይማኖትና የተለየ ስርዓት ያለን ክቡር ህዝቦች ነን። ይህንን የተከበረ ማንነታችንን በፊልም፣ በሙዚቃ፣ በተለያዩ ፋሽኖች በማርከስ ሙሉ ለሙሉ ለሰይጣን ተገዢዎች ለማድረግና ከእግዚአብሔር ህግ ለመውጣት የውጭና የውስጥ ባንዳ ጠላቶቻችን በብዙ አይነት ስልት እየተንቀሳቀሱ ስለሆነ ይህንን ትውልድ ገዳይ እርኩስ ተግባር ጠንክረን ልንታገልና ልናስቆም ይገባል። ስለዚህም ይህ ፍልሰት በሚል ርዕስ በተከታታይ ለህዝብ በይፋ በቃና ቲቪ የሚተላለፍ ነውረኛ ፊልም በአስቸኳይ መቆም አለበት። ወላጆች ልጆቻቸውን የሚያረክስ ፊልም ስለሆነ በአስቸኳይ እንዲቆም አድርጎ ልጆቻቸው እንዳያዩ ከልክሉ። ክርስቲያኖች፣ ይህ ዲያብሎስ ቀስ በቀስ እያታለለ ልባችሁን የሚያሸፍትበትና ከእግዚአብሔር እቅፍ የሚለይበት ወጥመድ ስለሆነ አጥብቃችሁ በመቃወም አስቁሙ፣ ፈጽሞ እንዳታዩ። የሃይማኖት አባቶች፣ መምህራን፣ ወንጌል፣ የሃይማኖት ተቋም ጉባኤ፣ ይህንን ትውልድ ገዳይ የርኩሰት ፊልም አጥብቃችሁ ተቃወሙና አስቁሙ። ውሃ ሲወስድ አሳስቆ ነውና እንደ ኖርማል ፊልም አቅለላችሁ የምታዩ ሰዎች መጨረሻ ላይ ህይወታችሁ በለየለት ርኩሰት ውስጥ ገብቶ ስለምታገኙት ከወዲሁ ነቅታችሁ አቁሙ፣ ተለዩ፣ ተቃውሙ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አመንዝራዎች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌባዎች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም። ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ
በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ሲል መምህር ታሪኩ አበራ እንግዲህ ሐሳቡን አጋርቶናል። እናንተስ ወደ ቤተሰቦቻችን የሀገራችን ሚዲያ በእናንተ እይታ ምን ይመስላል? ስለ አነሳንላችሁ ርዕሰ ጉዳይ ሐሳብ አስተያየታችሁ ምንድነው? አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቸር ቆዩን።